27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን ነው። ልማት ማለት አስፓልት፣ ልማት ማለት ኮንዶሚኒየም መስላችሁ ሰዎች አሉ። ኢንፍራስትራክቸር ዊዛውት ኢንፍራስትራክቸር ኢስ ጉድ ፎር ናቲንግ። ምክንያቱም እርስ በርሱ የማይነጋገር ህዝብ፣ እርስ በርሱ የማይግባባ ህዝብ ፈጥረን ስናበቃ አስፋልት ሰርተንልሃል ከሆነ እኛ እኮ ፓርቲ ነን፣ እኛ መንግስት ነን፣ ሪስፖንሲቢሊቲ መውሰድ አለብን። ኢትዮጵያ ውስጥ ለተገኘው ልማት ለተገኘው ሰላም ባለቤቱ ህዝብ ነው። ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው እንጂ ሪስፖንሲቢሊቲ የማይወስድ መንግስት ልማት ልማቱን የሚናገር ጥፋት ጥፋቱን ደግሞ ባለቤት የሚፈልግለት አክቲቪስት አይደለንም፣ እኛ መንግስት ነን። ጀዋር ይስቅብኛል። እሱ ጀዋር ማለት አይደለም። እኔ ዋናው ጉዳይ ለነበረው ልማት ባለቤቱ ህዝብ ነው፣ ለነበረው ጥፋት ደግሞ ተጠያቂ እኛ እንሆናለን። ጥያቄውም ጥፋቱም በሚመለከት ተጀምሮ እስኪያልቅ አንድ ግሩፕ አንድ ፓርቲ የሚባል ነገር የለም። እንደዛ ቢሆን ኖሮማ ያንን ፓርቲ ጠቅለን እናስር ነበር፣ ያንን ግሩፕ ጠቅለን ያው። ግን እንደዛ አላደረግንም። ለነበረው ጥፋት ኢህአዴግ የሚባል መንግስት ሪስፖንሲቢሊቲ ወስዶ እንደምታስታውሰው ወይም እንደምታስታውሺው ይቅርታ ጠይቋል። በይቅርታ የሚያልፍ አይደለም። እዚህ ያላችሁ የሚሶታ ሰዎች ከልብ ዝቅ ብዬ መለመናችሁ ባለፉት 27 ዓመታት ለገረፍናችሁ፣ ላባረርናችሁ፣ ላስቸገርናችሁ ሰዎች እኔ እንደ ኢህአዴግ ከልብ ይቅርታ ጠይቃችኋለሁ። Thank you.